سلام تناس تلين بتسوو تشاتن انديت كارما تشوال زارين ده تلمدو بليلا جيم متنال جيم تشن من دنو ابي جا سمنت اي كواسو تشالو نيجا دمو سمنت نتاتش كواسو تشالو نزين كواسو تش في اللفي تشن بو هاي تمولو برشو كو تشالو نزالي ببزات ما الناس كبا بدن بيس كبا دمو عشان نفي هون المالت نو جوا تو كلور ورا ما ترى شال لون كواسو تش شالكو يمان ببزات زالي اللي بميلو نعشان نفيو سكزاري عشان نفيو كنت بقوله كتات مكتات بتشن بير يزاري ودم يا ولا يت ميارجو سكزاري هون ميكتر تشن نفون بير هون دمو عشان نفيو نو تتكامي من دنا وتش لايبا موتات يدي انو تشالو بزونا الناس سوغا كارلو مرتان سيتم ليون شلال لون لكن ليون شلال مرتان لان سو لبس بمالبس كزات ابراتشون بمسرات كزان دلاي مكب مبلات يشن نفو سو بتشاين نو يم ميارجو بركه ለማግኘት እንግዲህ አይልኛ ተነቅነቅ ነው ይያስባሉ ምክንያቱም ጨዋታ ብቻ ሳይሆን እንደዚህ ማይን ነገር ያስተምሩ ነገሮችን አንድ ላይ ማረግ አለብን ብለን ነው እንጂ ፎከሱ ያው ጨዋታ ላይ ብቻ አይደለም ማለት ነው እንደማሸንፍ ያው ሁሌ ማሸንፍ ለማደግ ነው እነሱ ለምናገር ግን ማሸንፍ ደጣም ደስ ይለኛል ይሄ ነገር ማረግ ፈልጋለሁ ያው ሚስቲም ስታረጊ ማለት ለኔ እንት ነው ግን አረ አረ እኔ ማሸንፈው እስቲ እንግዲህ ከዚህ በላይ የሚያስደስት ነገር የለም ጥሩ ጊዜ እናሳልፋለን ለሱ ስኮል እንደምታደርገው በስማ አረ ግባ ወደዚህ አረ ወጋ ምን አረ ወይኔ አንግል አረ ስም አረ እኔ ደሞ እዛው ወጋ ምን አረ ስማ ደምታይ ዝም ብለህ ኳሳችን አርባ ደስቱ ነው አንድ ሁለት ሶስት Wait, Neymar. Yes! I chose. Yes! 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 I want to change the game. Oh, I'm not done with the game. One more. Inshallah. Yes! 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 ሁለተኛው ልጅው አስማ ይዮ ነለ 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 አንድ ኩለ yes yes አረም ደህን ያለም አረማ ማለት አንተ ጨርሻለሁ እኔ እንግዲህ እየተጠባበኩ ነው አረ ወጥ ኩልሽ ማሚ ግን አስጨነቅሽኝ እያስገባሽ አይዞ ምንድነው እንዴ ያው እንደምታዩት እንግዲህ ፎክሩ ጥፏል እኔ በጭንቀት ስለሆነ ወሮሮ እየገባራቸው ግን አሁን እኮ ለሁለት ሁለት ኳስ ነው ያስገባነው ሶ አሁን እዚህ የቀሩንን ኳሶች ወሮሮ በእነዚህ ማናስገባ ከሆነ አንድ መለየ የተቀመጠችልን ኳስ አለች እዚች ቢጫ ከለር በዚህ ወሮሮን ልዩነት ቁጥር ካለ የሙዛ ላይ ያልቀ አሁንም ግን በዛው ከቀጠለ በዚህች ብቻ በመወርወር ጣታችን እንጨርሳለን ግን ያለን ያዩት ግን በቃ ያኛውን ነገር ለማረግ ያለን ጉጉት ነው ቴንሽን ያረገን እውነት ለምን እውነት ነው ማሩ አሸንፎ የሚደረገው ነገር በጣም ደስ ስለሚል የሱ ይመስለኛል ስትረስ ያረገኝ ትንሽ አዎ ሶ እሺ እንቀጥል እሺ እሺ 1 2 3 ነው እሺ ወይኔ ገብቶ ወጣማ እህ አህ አህ እዩ ይወጣኩ ነው ለምን እሺ እሺ ደብል የመጣ ነው ማሩ እኔ እኔ ፍቅር ወላ በጣም ለጌታ እንደምታዩት ሶስት ነጭ ኳስ በማግባት እኔ አሸንፊያለሁ በጣም ነው ደስ ያለኝ ምክንያቱም ቅድም አሚ እንደነገራችሁ ያሸነፈው ሰው የሚያደርገው ነገር በጣም ያስደስት የበረከት ስራ ስለሆነ ይሄንንም ስላሸነፍኩና ይሄንን የበረከት ስራ እኔ ስለሆነም ሰራ በጣም ደስ ብሎኛል ማርያም ሶሶሪ እኔ ፍቅር
Thank you.
በግላጭ አገኘውሻ አንጂ ጣፋጭ አነ ቆንጆ ደሞ ድካ እርግጠኛ ነኝ አሪፍ ጊዜ ያሳልፋችኋል አረለ በጣም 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 ኧረ በስመ አብ አብሮ ይስጠን እኔና ብቻ ግን ያው ተመልካቾቻችን እንግዲህ ከገይሞ በኋላ ሷ አሸንፋ ይሄንን ክብር ሷን የመሰለች አይ ቲንክ ቀደም ተዋቂያቸው ነበር ያው ባልገባም ከካሜራ በስተጀርባ የሷስም ቤት ያር ቺኔ መሰለች ደሞ ቆንጆ የሊስ ታያት የነበረችው ደሞ አሜን በጣም እውነት ለመናገር ህፃኑ ነው የሚጠላ የለም ግን ጥፍጥ ያለች ነው ፈገግቷ ሁላ በቃ ተጫዋች ዝምተኛ አይደል ያው ከኋላው ኝስ ከተታተላቸው ነበር ምንም ረብሻ የለም በቃ እና በእውነት ስላገኘናቸው እኔ ደስ ብሎኛል ግን ምን ተሰማሽ ማማ ይሄን በማረግሽ በጣም ነው ደስ ያለኝ እግዚአብሔር ይመስገን እንኳንም አሸነፍኩ አብዬ እኔ ያልኩትና በጣም ደስ የሚል ሆኖ ነው ከሷ ጋር ያደረግነው ካሜኑ ጋር በጣም ደስ የሚል ጊዜ ነበር ያሳለፍነው በጣም ደስ ብሎኛል አንቺ ምን ተሰማሽ በጣም ደስ ብሎኛል እግዚአብሔር ያክብርልኝ በጣም የተንከባከባችሁኝ በጣም ግዚያችሁንም ሁሉ ነገር ሰባዊነታችሁ ሁሉ ነገር መስዋዕት የከፈላችሁት በጣም ነው ማመሰግነው እንደናንተ አይነት ኢትዮጵያዊ ይዛልኝ በእውነት በጣም ነው ማመሰግነው በዚሁ ለነሱ ማስተላለፍ የምትፈልጊው ነገር ካለ እንድትነግሪያቸው ብል ልጄ በወለድኩ በሳምንቱ በክምና አስተት አንድ እጇን አሳጥተውኛል አሁን ይዘው ተራፒ የተደረገች ነው ያለችውና በዛ በክምና የተነሳ ያለኝ ነገር ሁሉ ጨርሼ አሁን በጎዳና ላይ በልመና ላይ ነው ያለሁት ስለዚህ እናንተ ደግሞ ደርሳችሁልኝ አንስታችሁኛል እግዚአብሔር ይስጥልኝ በጣም አመሰግናለሁ እንደናንተ ነው ኢትዮጵያዊ ብዛ አሁን እጇ የኛው ነው እንትን የማይ ነው አዎ ቴራፒ ላይ ናት አዎ ቴራፒ ላይ ሲሄድ አይንቀሳቀስም አዎ ቴራፒም ሲሄድ ዶክተሯን ብዙ ጊዜ አላገኛትም ከማገኛት ስላገኛት መመለሰው ይበልጣል እና በጣም ተጉላልቻለሁ ምንም አላጎደላችሁብኝም በጣም ለተንከባከባችሁ ከነ ልጄ ከነ ማም በጣም አመሰግናለሁ ብቻ ያው እንደምትሰሙት ነው ያለው ነገር ያው እቺን የመሰለች ልጅ እና ቤትዬ መርዳት ለምትፈልጉ ወይ እሷን የምትገኝበትን ስልክ ቁጥር ከስር እናስቀምጣለን አካውንትም ካላት አካውንት እንደዛው ከስር እናስቀምጣለን ብቻ ያው መረዳዳት ኢትዮጵያዊነት ነው አይደል ይሄ መጀመሪያችን እንትን አይልም እንቀጥላለን እንገናኛለን እሺ እናቴ እንገናኛለን ያለውን ነገር እናወራለን ከዛው እጭ ግን ያው ስለ ሁሉ ስለ አጠቃላይ ነገር ወይም የተሰማሽ ማውራት ከፈለግሽ እኔ ማ እሺ እናቴ ግራ ገብቶኝ ነበር ሁሉም ነገር የምር ግራ ገብቶኝ ነበር ግን ከሚባለው በላይ እግዚአብሔር ፍቃድ ነው እና እናንተ መልካምነት ነው እግዚአብሔር ያክብርልኝ እኔም በጣም ነው ደስ ያለኝ መጀመሪያም ሳገኛት በቃ ደስ ብሏት ነው የመጣችው ፍቃደኛ ሆና እንዴ ዛሬ መድኃኒዓለም ነው መድኃኒዓለም ደግሞ እሷ አሚኑዬ የተወለደችበት ቀን ነው እንዳጋጣሚ ናሲያስ 27 ነው የተወለደችው እና በቃ መድኃኒዓለም ለኛ ብሎ ነው አንቺ ነው ያላከልሽ ስትለኝ ውስጤ እንዴት ደስ ባለ በቀኑ ቀን መገናኘታችን በጣም በጣም ነው ደስ ያለኝ በጣም ደስ የሚል ጊዜ ያሳልፍ ያለው እግዚአብሔር የተመሰገነ ይሁን አንቺንም እግዚአብሔር ይባርክሽ እኔና እናንተ ራሴ ሰው ተከብራላችሁ በጣም ሰው መሆን እንደናንተ ነው በጣም ሰው ተከብራላችሁ በጣም ስንቶቹ የስንት ሰውን በጠርጋላችሁ በጣም ነው ማመሰግናለሁ እናመሰግናለን እኔ እናትሽ አንድ ግን እኔ አቀጣለሁ አውሩ አንድ ልካፋ አንድ ብቻ ድልስ አንተ ሙሉ እንደፈለካ አንተ ሙሉ ድሉ ለሷ ነበርና አንድ ልካፋት ይያዝ ችግር ምን አትል ቀን ሙሉ ደስ ብሏት ነው አለችው ከኛ ጋር እኔም በጣም ነው ደስ ያለኝ እንደሰማችኋት በጣም እርዳታ የሚያስፈልጋት እህታችን ናት ስለዚህ አብይ እንደገለጸው በመናስቀምጣው አድራሻ እሷን ማግኘት ትችላላችሁ ባንክ አካውንቷንም እናስቀምጣለን ስልክ ቁጥሯንም ኮንታክት አድርጋችሁ መርዳት የምትፈልጉ ማናችሁንም እንቀበላለን በጣም ነው እናመሰግነው ስለነበረን ጊዜ አንቺንም በጣም አመሰግናለሁ እኔ ቆንጆ አሜን እኔና ዘመን እንደዚህ ይለም ከእናንተ እንዲማሩ ወጣቶች ከእናንተ ተምረው መልካም ነገር ሰው ከመጎዳዳት ይልቅ መረዳዳት ይበልጣል።